በ1997 ዓ ም ትግሬ ወደ መቀሌ ንብረቱ ወደ ቀበሌ ሲባል እርስዎ በሚመሩት ሚዲያ ለምን ይህንን ሰይጣናዊ ተግባር አልተቃወሙም? ሁለተኛ፣ ወደ ትግራይ የሚወስደው የየብስ መንገድ ምናልባት እናንተ በአውሮፕላን መጥታችሁ ሊሆን ይችላል፣ ከተዘጋ መንግሥት የሠራውን መንገድ ዱርዬዎች ሽፍቶች ከዘጉት አንድ ዓመት አልፎታል። ይህን ለምን አልተቃወሙት? የፓርቲው ልሳን በሆነው ኢሳ ቴሌቪዥን 95 ሚሊዮን ለአምስት ሚሊዮን የትግራይ ሕዝብ በቂ ነው እንፍጀው ብሎ ጄኖሳይድ በእኛ በትግራዋይ ለነፃነት በሞት ነው ትግራዋይ ሲታወጅ ለምን አልተቃወሙ? ቀድሞ ግንቦት ሰባት ነበራቸው፣ አሁን አዜማ ተቀይረዋል። ባይዞ ስም መቀየር ባህሪን፣ ጸባን፣ ጸባይን፣ ተግባርን ሊቀይረው አይችልም በፍጹም። ያው ያው ናቸው በቃ። አሁንም አንዳንድ ወንድሞቼ በይፋ ይቅርታ መጠየቅ አለባቸው ለትግራይ ህዝብ የሚል አስተሳሰብ አለ። ይህንን ነገር ፈጽሞ ሊሆን አይችልም። መጠየቅም ቢጠይቁም ባይጠይቁም ይህ ለእኛ ቅንጣት ያክል ክብር አይነካንም። ምክንያቱም ዊ ሃቭ ስትሮንግ ዩኒቲ እና ማንም ሊነካን ስለማይችል ጠየቃችሁ አልጠየቃችሁ እዛም ሄዳችሁ ልትቀየረው ዥዋዥዌ ስለሆነ ልትቀየሩ ትችላላችሁ እና ያን ያህል እኛ ክብርን አይቀንስልንም ለማለት ነው። ሌላው ቢቀር እናንተ አዜማዎቹ የብሔር ስብጥር የላችሁ። ሁላችሁም አሁን ዝርዝር አይቼው ነበር ባለፈው፣ የብሔር ስብጥር የሚባል የላችሁ። ሌላ ትልቁ ነገር የኢትዮጵያ ዜጎች ለማህበራዊ ፍትህ የሚል ነገር ነው። ፍትህ ከሆነ ክቡራት አንዱዓለም በታሰርክበት ጊዜ የአሁን የሀገሪቱ ጠቅላይ አቃቤ ሕግ ያኔም ምናልባት የቦታ ልዩነት ካልመሰቀር እዛ ውስጥ ነበሩ። ያለ ወንጀል የታሰረ ሰው የለም ብሎ ሲናገር ነበር ያኔ። አሁን ደግሞ ተገልብጦ ምናልባት ቀጥሎ ያለውን ፖዚሽን ስለያዙ አሁን እየታሰሩ ያሉት በሀገሪቷ ሰቆቃ ሲፈጽሙ የነበሩት ምናልባትም በአሰሩት ዶክመንታሪ የትግርኛ ተናጋሪ ዜጎች ገራፊዎች እንደነበሩ በሚል ዶክመንታሪ ሲያሰሩ ምንም ያወገዛችን ነገር የለም እና ድሮ የተናገሩትን ሀቀኛት ምስል ወይስ አሁን የተናገሩትን ሀቀኛ ምስል ፍትህ በሚመለከት ድሮ የታሰረውን ሰው በወንጀል ነው ያለ ወንጀል የታሰረ የለም ሲል ነበር። አሁን ደግሞ ተገልብጦ አሳሪ ሆነና አሁን እየታሰሩ ያሉት በወንጀላቸው እያሉት ነው። ስለዚህ ድሮ በወንጀል ይታሰር ስለነበር አሳሪዎች ትክክል ነበር ማለት ነውና ምንድን ነው አቋማችሁ በዚህ ዙሪያ?